እስከዛሬ ካወቀው ዕውቀት ጋር የሚጋጭ ለዓለምም እንግዳ የሆነ ክስተትን የተመለከተ አንድ ቱሪስት አሁን ላይ ያየሁትን ብናገር የሰማሁትን በመሰከር ከቶ እንደኔ ካላዩ ማን ያምነኛል ሲል ራሱን ጠየቀ። ይህንንም ጥያቄውን በግልጽ በጽሑፍ አሰፈረው። ይህንን አባባል ዛሬ እኔም ለመዋስ እገደዳለሁ። ካሊፎርኒያ እግሩ ረግጦ በዚያ ምድረ በዳ ላይ ይህንን ያላየ ማን ሊያምን ይችላል? በአንድ አጋጣሚ ድንጋይ ግዑዝ የሆነ ነገር በራሱ ያላንዳች ገፊ አካል እየተንቀሳቀሰ ነው። ያውም ለመንቀሳቀሱ ደግሞ በመሬት ላይ የሚተወው ዱካ ጭምር አለላችሁ ብላችሁ አንድ ግዑዝ የሆነ ድንጋይ እንዴት ተንቀሳቀሰ? ይህማ ፌዝና ቀልድ ነው ብትሉ አልፈርድባችሁም። ምክንያቱም ሁኔታው ከምናውቀውም ከሰማነውም ፈጽሞ የሚቃረን በመሆኑ ነው። ነገር ግን እውነታው ከሰዎችና ከእንስሳት በራቀ አካባቢ የሚንቀሳቀሱ ድንጋዮች የመታየታቸው ነገር ሲሆን በሀገር አሜሪካ ካሊፎርኒያ በተሰኘው ግዛት ውስጥ በሚገኘው ሰውና እንስሳት ዝር በማይሉበት ጭር ባለው ምድረ በዳ ዴዝ ቫሊ በተባለው ብሔራዊ ፓርክ መስመር እየሰሩ የሚንቀሳቀሱ ድንጋዮች የማይታመኑ ከሚመስሉት በእርግጥም ከዓለማችን የተለያዩ ክስተቶች አንዱና እንግዳው ነው። በዚህ ጨው ባለው የካሊፎርኒያ በረሃ ውስጥ የሚኖር አንዳችም ሰው የለም። እንስሳትም በአካባቢው ዝር አይሉም። ታዲያ ከርቀት ጭምር ማየት የሚቻል ግዙፍ መስመር እየሰሩ እየተንከባለሉ ከወዲያ ወዲህ የሚንቀሳቀሱት ድንጋዮች ሚስጥራቸው ምን ይሆን? በዚህ ሬስትራክ ፕላያ በተባለና በተሰየመው የተንጣለለ ሜዳ ላይ የሚገኙ እነዚህ ድንጋዮች ወደ ታች ቁልቁል ባላዘነበለና በተንጣለለ መሬት ላይ የሚታይ እንቅስቃሴ በሌለበት ቦታቸውን ወዲያና ወዲህ ቀይረውና መስመር ሰርተው ሲጓዙ የሚንቀሳቀሱ ድንጋዮች ምነካቸው? ምንስ ከቦታቸው እያንቀሳቀሳቸው ነው የሚለውን ጥያቄ እያነሱ ከመቶ በላይ ዓመታት መዝለቅ እንደተቻለ ይነገራል። ብዙ ሳይንቲስቶች ቦታውን ረግጠው የድንጋዮቹን የመንቀሳቀስ ሚስጥር ለማወቅ ብዙ መርምረዋል። ወደ አንዱ ቦታ መሬቱ ያዘነበለ ነው እንዳይባል ወደዚያም ወደዚህም ወደ ሁሉም አቅጣጫ ነው ድንጋዮቹ ተንቀሳቅሰው የሚገኙት። ለመንቀሳቀሳቸው መስመር ይሰራሉ። አስገራሚ የተፈጥሮ እንቆቅልሽ። ለመሆኑ በራሱ ምንም ኃይል የሌለው አንድ ግዙፍና ግዑዝ ድንጋይ እንዴት ከአንድ ቦታ ወደ አንድ ቦታ ተንቀሳቀሰ? ኃይሉስ የሚመጣው ከየት ነው የሚለውን ጥያቄ ገና ባልበሰለ አእምሮ ራሱ ሊታሰብ የሚችል እንግዳ ጥያቄ ነው። በአካባቢው ይሄ ነው የሚባል የንፋስ ጉልበት በሌለበት ድንጋዮቹም ከወዲያ ወዲህ ሲንቀሳቀሱ ያየ ግለሰብ በዚህ ቢገረም እንግዳ አይሆንም። ለመጀመሪያ ጊዜ የሚንቀሳቀሰውን ድንጋይ የሚመለከተው መረጃ የቀረበው በ1915 ሲሆን በወቅቱ ውድ ማዕድናትን ለመፈለግ በአካባቢው ሲንቀሳቀስ የነበረው ጆሴፍ ክሮክ በአጋጣሚ የተመለከተውን ይህንን ያልተለመደ የድንጋዮቹን እንቅስቃሴ በመናገሩ እንደነበር ይነገራል። ታዲያ ምንም ንፋስ በሌለበት ቁልቁለትም በሌለበት ድንጋዮች እርስ በርሳቸው ሲንቀሳቀሱ አየው ወዲያና ወዲህ ይላሉ በማለት የተናገረውን ነገር ንግግሩን ካለማመንም አልፈው የጆሴፍን ጤና የተጠራጠሩት ብዙ ነበሩ፣ የገዛ ባለቤቱም ሳይቀርም። ታዲያም ይህንን የሰማችው የገዛ ባለቤቱ ጤናውን እየተጠራጠረችና አይ ባሌማ በደህና አይደለም ስትል የሆነውን ለማየት ወደ በረሃው ትወርዳለች። ከዚያም ጆሴፍ ይንቀሳቀሳሉ ካላቸው አንዱ ድንጋይ ስር የራሷን ምልክት በማስቀመጥ በሌላ ጊዜ ተመልሳ ለማየት በመወሰን ትሄዳለች። ታዲያም ያዘነበለ የሚያንሸራትት ከቶም በርከት ያለ ንፋስ በማይነካው በዚህ መልክዓ ምድር ቀርቶም ምንም አይነት ወጣ ገባ በሌለበት ጠፍጣፋ ሜዳ ይንቀሳቀሳል የተባለው ድንጋይ በድንጋሚ በመሄድ የተመለከተችው ባለቤቱ ያስቀመጠችው ምልክት ከመታለፉም በላይ የሚንሸራተተው ድንጋይ የሚተወው ቅርጽም የተለየ መሆኑን ባለቤቷም ያነሳውን አስደንጋጭ እውነታ እንድትቀበል አስገድዷታል። በዚህ በረሃማና ሰፊ ሜዳ ላይ ዱካቸውን እየተዉ የሚንቀሳቀሱት ድንጋዮች የሳይናይት ዶሎማይት እና ብላክ ዶሎማይት የተባሉ የአለት አይነቶች ሲሆኑ በዚህ በረሃ በተለያዩ አቅጣጫዎች ተለያይተው የሚገኙት ሶስቱም የአለት አይነቶች ከግዝፈታቸው በተቃራኒ እርስ በርስ እየተቆራረጡና እየተላለፉ ረጅም ርቀት የሚጓዙበትን የብዙዎችን ቀልብ መሳብ የቻለ የመሬት ላይ ተፈጥሯዊ ቅርጽ አኑረዋል። ይህ ከሆነ ከ100 ዓመታት በላይ በኋላ በዚህ ስፍራ ያለው የአለቶቹ እንቅስቃሴ የቀጠለ ሲሆን ከመንሸራተታቸውም በላይ በከፍተኛ ጉልበት ተገፍተው እንደተንሸራተቱ ያህል በመንገዱ ላይ የሚተውት ቅርጽ
يتليدنا ودوستم يغبا مونون كمي فترو غرمتم بالفا باكبابيو يمينكسا كسوت دنگاوش بكتتام بيازوت مسمر يميكتلو عالمهوناتشو عنداندوچو ارسبرس يميتلالفو سلمهوناتشو بمريتولاي يميتايو يتلالفو بتكرسم عملاكاچنو يتفترو وسبسب الناس غرامين كوكلشم بالماچن زناب كراكاچو اجيغ برهاما كهونوت سفراوش بلوم كهامسارات ديگري سيلشيس بلاي بهونا كفتن ياموكات يتامكو يموت شلقو ويم ديز فالي يمي بالو ايو يكاليفورنيا برهام كليلوش برهاوش يتلي يميستر يميازو نگر بركات تامتاتن تشاگرو زاريم درس بنياو زمن قطلوال اهونم ودى كاليفورنيا برهاي ورد ماننين يومسو لملكتو يجلال دنگاوشو وديان ودي لالوم ينزين يبرهالاي دنگاوشن كسي كاسي بمي ملكت የአብዛኞቹ ጎብኚዎችና ሳይንቲስቶች መላምት ለንቅስቀሳው ምክንያት የሆነው በበረሃው አከባቢ ሊነፍስ የሚችል ከባድ አውሎ ንፋስ ነው የሚል ቢሆንም ነገር ግን በዚህ በመተመለከቱት በረሃ ላይ 24 ሰዓት ካሜራዎችን በመደቀንና ያለማቋረጥ በተደረገ ቀረጻ ያለምንም ንፋስ ድንጋዮቹ በራሳቸው ሲንቀሳቀሱ ታይቷል። ንፋሶችም ይህንን ያክል ድንጋዩን የሚያንቀሳቅስ ንፋስ በበረሃው ላይ አይነፍስም። በበረሃው ላይ በተደጋጋሚ በተደረገ ጥናትም ينفصل يتبالو نفاس دنگاو چون انكسا كسا بي بالو نقوان اندي هال لمسمر اسكمتاو دنگاو چو لك اندسو اندائي گج اچو ارس برسس يتلالفو يمي تايبت كستتس كيت متا يمي لو ليلا انكو قلش يمي فترنا دگامي مرمرن يمي تايقونو يگنيال تمرا ماريو چم يه نفاس نو يمي انكسا كسا چو يمي لو يه دنگاو چون ملامت ودك عدرگو تال لزين كسا كاسي مكنياتنو تبلو بك የነፋስና የአየር ንብረት ለውጥ ምክንያቶች ባለፈ ዓለምን በተለየ መንገድ ሊጎበኙት የሚመጡ የሌላ ዓለም ፍጥረታት ወይም ኤሊየንሶች ለሰው ልጆች መኖርያም ሆነ ከእይታቸው ብዙ ባልቀረበው በዚህ ስፍራ ለመንቀሳቀስ ምልክት የተውት ዱካ ነው በሚልም የተነበዩ ሰዎችም ነበሩ። በየዘመኑ የሚነሱ ሰዎች ተመልክተው የየራሳቸው ምልከታ ማስቀመጣቸው አይቀርም። ታዲያ ዘ ሴሊንግ ስቶንስ በመባል የሚታወቁት የሚንቀሳቀሱት አለቶች ሬስትራክ ፕላያ ወይም ዴዝ ቫሊ ኢንተርናሽናል ፓርክ የፈጠሩትን ግርምት ተመልክቶና ተደንቆ አለም ይቀርባል ያሉትን መላመት ተሰጥቶ ከማለፍ ይልቅ በቦታው ተገኝተው እውነታው ላይ ለመدرس የተነሱት ሁለቱ ሳይንቲስቶች ዶክተር ሪቻርድ ኖረስና ጀምስ ኖረስ እጅግ አነስተኛ ከሆኑትና በአከባቢው የሚገኙትን ድንጋዮች ለማንቀሳቀስ የማይታሰብ አቅም ካላቸው አይጦች በስተቀር ምንም አይነት እንስሳት በአከባቢው ዝር እንደማይሉ አረጋግጠዋል። በስፍራው እንደደረሱ ታዲያ የድንጋዮቹን ቅስቀሳ ጊዜ የሚፈጅና በቀላሉ በበረሃው አከባቢ ቆይተው መመልከት የሚችሉት መሆኑን የተረዱት ሳይንቲስቶቹ የተወሰኑ ድንጋዮችን በመጥረብና በውስጣቸው የጂፒኤስ መከታተያ በማስቀመጥ እንቅስቀሳ በሚፈጥርበት ወቅትም ለመረዳትና በተመሳሳይ በስፍራው በገጠሙት የአየር ንብረት መከታተያ ደግሞ የከስተት ሲፈጠር የነበረ እጅግ ከፍተኛ ንፋስን ወይም ወጣ ያለ የአየር ንብረት ሁኔታ መኖር አለመኖሩን ለማረጋገጥ መከታተያ መሳሪያዎችን በአከባቢው በጥንቃቄ አኑረው ገጠሙ። እነዚህ መሳሪያዎች በአከባቢው ላይ ተክለው የተፈጠረውን እንቆቅልሽ ለመፍታት የሄዱት ሳይንቲስቶች መሳሪያዎቹን አኑረው ወደ ለተለት ኑሯቸው ተመለሱ። ይህንን ካደረጉ ከጊዜያት በኋላ ታዲያም በድንጋዮቹ ላይ የገጠሙት ጂፒኤስ እንቅስቀሳ መኖሩን የሚያሳይ መልእክት ደረሳቸው። በድጋሚ በቦታው በመገኘት የደረሱበትን ግኝት ግን ፍጹም ያልተጠበቁትና የተለየ ነው። በበርሃው የሚነፍሰው ያውሎ ንፋስም ምንም እንኳን ትንሽን ድንጋይ የማንቀሳቀስ እንኳን አቅም ያለው ቢሆን ግልልቆቹን አለቶች ያው ያለፉበትን መስመር ዱካ እየተወ የሚያንቀሳቀስ አለመሆኑን ሳይንቲስቶቹ አረጋግጡ። በአከባቢው ምንም አይነት እንስሳም ባለመኖሩ ምክንያት እንቅስቀሳው ልዩነትን ለመከታተል ወቅቶች እየተፈራረቁና ያየር ንብረትም በመላው በተለዋወጠ ቁጥር በዚህ ስፍራ በቀናት በመገኘት የሚፈጠረውን ልዩነት ለመከታተል ተገደዱ። በሞት ሸለቆ በረሃ ያለውን የተለየና አስገራሚ እንቅስቀሳ ከመንጮ ለመረዳት የተነሱት ቤተሰቦቹ ሳይንቲስቶች በተለያዩ ወቅቶች በመመላለስ ባደረጓቸው ጥናቶች በብዙ ጊዜ በመላምት ደረጃ እንዲነው እንዲያነው ሲባል የነበረውን ይህንን የተፈጠረው ሚስጥራዊና ውስብስብ ክስተት በስተመጨረሻ አረጋግጡ። ሳይንቲስቶቹ አረጋግጠን ብለው ይናገሩ እንጂ የነዚህም ሳይንቲስቶች ምርምር በጎብኚዎችና በሌሎችም የሳይንስ አዋቂዎች ዘንድ እስካሁን ተቀባይነትን አላገኘም።
يه أسغرامي كستهت كبردو يمنتش أنو إلالو ساينتستو چون كرجم غزي بوهالا ببرهاولا يميزن بوزن عبننا باكبابيو يميقا غرو بردو مكنيات بيونم اجي كفتن ياموك أتبال لبت بزي برها مال يمريت مدرك النام السنت آتك كاناتي ميفج بالمهنو باتشر غزيوست زنابو تفتونا برها ماو مريتم ودن بربت تملسو يكررو بچن يانا گرم على توچو انكسكاسينا بمريت لي يتووت كرس مهنوم كالال انكو كلش بزو عمتاتن اندفج عدر قوتال سيل مسل يالتتبك او نوتيت ياغينيو دكتر ريشارد نورس اسكدمن ملامت توچن سنناس كمت منال باتم يبردو مقاقرنا مقلت يهون وي بلن راساتشنن يتأيكن بيهونم نگرگن فزصوم ليهون ايشلم بميل النسوم ملامت تاچون اسكمتو ملامت تاچونجن كزيبوالا لميمتام يمرمرو تيتم كفتادر غال يهوننا اهونم درس اكبابيون يميغوبينيوم ساينساواكيوچنا تمراماريوچوم النزي تمراماريوچ اسكمتوتن يهنن يمرمرو تيت فصمو انقبلو ميلالو يه فصمو انديت ليهون يچلال سيلو ميابرارالو دنگاوچ ارس برس كمگاچت الفو لك اند سوچ يقرتا يقرتا تبابلو يميتلالفو عينت اسكي مسلو درس ببر هاولاي تقفرو يتبجو يميمسلو قطيالو مسمروچن ويم يدنگاي دوكاوچن اسكمتو يدرسوتن انزين كستاتوچ انديت بلن يهنن يبردو كستاتنو بلن انقبلو يالو بزو غوبنيوچنا بزو يساينسا واقيوچناچو يامونهي ان پروفيسر ريشارد ميهونو ليلوچم ساينتستوچ ياراگاگطواچونا بيزمناتو يميساتواچو ملامتوچ ارس براساچو يتراراقو يهونون جي زاريم گن بكاليفورنيا برهالاي انزيا گفينا براساچو هايلي ليلاتچو دنگايوچ اهونم كمنقساقس ودوحالا لالو زاريم بيلتو هي ساعتاتو ليونت وديانا ودي يلالو ينقساقسالو بكاميرا عينم يه يدانگايوچون كسكاسي تقرصو لمقرت چلوال اسگراميونا ميستروا تنگرو يمالقو علماچن انگدي انديم يالچنات لذي نو كلم ببروغرامي مگبيانا موچا لاي انديم ملاچو علماچن اكو يالتورالات انجي يالهونبات منم يلم